سلام سلام أكبرتاي سلام تاچن بيالا شو بدي درسات شو يتوهد دات شو يشجر تايمز بيت سبوقين دمنا لات شو إلا تاي مرجاك إني تاچن إنه تجمع روال يكاسي تاي عندك أن ولت شيء أسرع أردت ما تمرت ولت سينيو بيشجر تايمز يمرجاك إني توتاچن تكتاو تشن سوست قد داو تشن ملك تعلن أتوجي تاچو ردا ليلة أورنت كم جمرات تاچن بفيت أسك الدمات شو تيجاك تاچن المجلس وسيلو بيفوج روال أتوجي تاچو ردا ودا أفر كليلة أورنت اللي جمرن دمي شرناو فين جسدوت كزيوچي دكتور دبرتون غبرمي كيلم ب President ساسا فوركلاي داغم ماسفر ريل كوال لنزي የጦርነት ነጋሪት ወጭ ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ምላሽ ሰጥተዋል ተዘጋጅተን እንጠብቅ ሲሉ መልእክት አስተላልፈዋል እነዚህ ጉዳዮች በተከታዩ ዕለታዊ የመረጃ ቅኝታችን በኦፍ በረር የምንቃኛቸው ርዕሰ ነጥቦች ናቸው የተወደዳችሁ የሸገር ታይምስ ቤተሰቦች እንደተለመደው በሸገር ታይምስ በኩል የምታገኙአቸው ዕለታዊ ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉ ብለናል አቶ ጌታቸው ረዳ ጥያቄዎቻችንን ካልመለሳችሁ ሌላ ጦርነት እንጀምራለን ሲሉ ማስፈራሪያ አሰምተዋል አቶ ጌታቸው ረዳ ለሌላ ዙር ተጨማሪ ጦርነት ይዘጋጅ መሆኑን ነው በትዊተር ገጻቸው ላይ ባሰፈሩት ጽሑፍ በይፋ የተናገሩት የህዋቱ ቀለቀባይ አፋሮች ከፌደራል መንግስት በተሰጣቸው ትዛዝ መሰረት ወደ ትግራይ የሚገባን ቁሳቁስ አሁንም አግደው አስቀርተውብናል ሲሉ ከሰዋል እርዳታ የጫኑ መኪናዎች ወደ ትግራይ እንዳገቡ የሚደረገው የመንግስታት ድርጅት ከኢትዮጵያ መንግስት ጋር በመመሳጠር ጭምር ይመስላል ሲሉም ጀነባን ጨምረው ከሰዋል አቶ ጌታቸው ባለፈው ሳምንት በዲፕሎማሲው መስክ ጀርባ እንደተሰጣቸው ሲገለጽ የነበረው የህዋት አመራሮች ከፖለቲካ እስከ ሚሊሻ አመራሮች እንደዚሁም እስከ ጦር አደረጃጆችና አዋጊዎች ጭምር በይፋ የተነሱ በመገናኛ ብዙሃን ተጨማሪ ጦርነት ለሚቀሰቀስ ማስፈራሪያዎችን እየላኩ ይገኛል አቶ ጌታቸው ረዳ ከጦር አመራሮቹና ከደብረጽዮን ገብረ ሚካኤል ቀጥለው ማስፈራሪያ ያሰሙ ሌላኛው ከፍተኛ አመራር ሆነዋል በእኛ በኩል ተሽከርካሪዎች ወደ ትግራይ እንዲገቡ መልሰውም ወደ ሰመራና አዲስ አበባ እንዲሄዱ ይቻልነውን ሁሉ እየሰራን እንገኛለን የሚሉት ቀለቀባዩ ጌታቸው የአፋር ክልል ባለስልጣናት የጸጥታ ኃይሎችና ህዝቡ በዚህ ሰዓት እየሰሩ ለሚገኙት ስህተት ግን ኃላፊነቱን መውሰድ የሚገባው ሆነ ማስተካከል የሚገባው የፌደራል መንግስት ነው ሲሉ ማስተውቀዋል የተባበሩት መንግስታት ድርጅት ጉዳዩን ለማባባስ የሚያደርገው ጥረት እኛንም ለመክሰስ የሚያደርበት መንገድ አያዋጣም የሚሉት ተናዳጁ ጌታቸው መሃል ላይ እየረበሹ የሚገኙትን የአፋር ኃይሎች መላበሉልን ሲሉም ተማጽነዋል የዓለም አቀፍ ማህበረሰቡም ችግሩን ለማስወገድ ወደ ተጨማሪ ውጊያ ከመግባታችን በፊት የታገቱ ተሽከርካሪዎች ወደ መቀለ እንዲገቡ ቆራጥ እርምጃ ውሰዱ ማለት ነው መልእክታቸውን ያስተላለፉ ከሰሞኑ ከመቀለ በኩል የጦርነት ነጋሪት እየተመታ እንደሆነ ይታወቃል መገናኛ ብዙሃኖቻቸው ወደ አማራና ወደ ኤርትራ እንደዚሁም ወደ አፋር ክልል ጦርነት እንከፍታለን የሚለው የታቀደላቸው ድምጾች ደጋግመው እየተሰሙ ይገኛል ዶክተር ደብረጽዮን ገብረ ሚካኤል በግልጽ ቋንቋ በአማራ ህዝብና በኤርትራ ላይ ትግላችንን አጠናክረን እንቀጥላለን ሲሉ በይፋ ተናግረዋል ከዚህ ቀደም የኢሳያስ አፈወርቂ መንግስት ቀዳሚ ጠላታችን ነው በኢትዮጵያ መከላከያ ሰራዊት እንድንጠቃ ያደረገን አብይና ኢሳያስን አስታርቆ እኛን አስወጋን የአማራ ልሂቅ ነው በማለትም የኢሳብ ማወራረድ አላማ ተሰንቆ ወደ ኤርትራም ወደ አማራም ወረራ መፈጸሙ ይታወሳል ዶክተር ደብረጽዮን በድጋሚ አሁንም እነዚህን ኃይሎች ካላጠፋን ወይም ካላስወገደን የምናልቀው እኛንን የሚል አቋም መያዛቸውን በትግራይ ቴሌቪዥን ቀርበው በይፋ ተናግረዋል በአፍሪካን ሪፖርት ጋዜጣ ላይ ትላንት የታተመው የደብረጽዮን ማስፈራሪያ በኢትዮጵያ የሚታሰበው የሰላም ምክክር ፍሬንድ ያፍራ ከተፈለገ ፕሬዝዳንት ኢሳያስ አፈወርቂ ከዚህ ሂደት የግዴታ መወገድ አለበት ሲሉ መናገራቸውን ዘ አፍሪካን ሪፖርት በፊት ገጹ ላይ አስነብቧል ከዚህ በተቃራኒው ደግሞ ዓለም ፊቱን ወደ ሩሲያና ወደ ዩክሬን አስፈሪ ፍጥጫ ባዘረበት በዚህ ሰዓት የተደረገብንን ከበባ ለመስበር ወሳኙ ሰዓት አሁን ነው ሲሉ የተናገሩ ሲሆን በአማራ ልሂቅና በኢሳያስ አፈወርቂ መንግስት ላይ ትግላችንን አጠናክረን እንቀጥላለን ሲሉ መናገራቸው ግን በሀገር መከላከያ ሰራዊት በአማራ ክልል እንደዚሁም በፌደራል መንግስት ከፍተኛ ባለስልጣናት በኩል የእንዘጋጅ ምላሽ እየተሰጠ ይገኛል ከአማራ ልዩ ኃይል ሰራዊት አዛዥነት ከሰሞኑ የተነሱት ጀነራል ተፈራ ማሞ ህዋት በዚህ ሰዓት መጠነ ሰፊ ወታደራዊ ዝግጅት እያደረገ እንደሚገኝ ገልጸው በተለይ ደግሞ በወልቃይት በራያና በአፋር ክልል ከዚህ ባለፈም በኤርትራ በባረንቱ በኩል የበዛ የሰው ኃይል በማሰማራት ምድርን የሚያጥለቀልቅ ወረራ ሊፈጽሙ እንደሚችሉ በግልጽ ተናግረዋል ከዚህ ጭም ፊልድ ማርሻል ብርሃኑ ጁላ ለህዋት የሰጠነው የሰላም እድል እየተማጸጠ ይገኛል ለዚህ ደግሞ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር ስንል ያለ እርምጃ ለመውሰድ እንገደዳለን ሲሉ መናገራቸውን በጥንቅራችን አጋርተናቸዋል የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆኑት ገዱ አንዳርጋቸውም ውስጣዊ ሰላምና አንድነትን በማጠናከር ማንኛውንም ጥቃት መመከት የሚያስችል አደረጃጀት መፍጠር ይገባል ሲሉ እየተመታ ለሚገኘው የጦር ነጋሪት ምላሽ ሰጥተዋል የአቶ ገዱ የትውልድ መንደር የሆነው የሰሜን ወሎ ዞን ዳውንት ወረዳ ባሳለፍነው ወራት በተካሄደው የህልውና ዘመቻ ለተፋለሙ ጀግኖች የእውቅናና ምስጋና መርሃ ግብር ተካሂዷል በመርሃ ግብሩ ላይ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሆኑት አቶ ገዱ አንዳርጋቸው ተገኝተው መልእክት አስተላልፈው ነበር አማካሪ ሚኒስትሩ በርካቶች ቤተሰባቸውን ትተው የግብርና
ስራቸውን ጥለው ለሀገራቸው ቅድሚያ በመስጠት ያሸባሪውን የትግራይ ወራሪ ቡድን እኩይ ዓላማ እንዳይሳካ ጀብድ እየሰሩ ታግለዋል ሲሉ ምስክርነት ሰጥተዋል። በዚህ ወረዳ ወረራ በተፈጸመ ጊዜም የመንግስት ንብረት ከጥላት በመሸሸግ ለጥላት መረጃ ባለመስጠት ያለውን ጥላቻ በግልጽ አሳይተዋል። በቻላቀም ሁሉ ታግለዋል። ትግሉ ፍሬ አፍርቶ ከአብዛኛው አካባቢዎች ተጠራርጎ እንደወጣ ተደርጓል። በተወሰነ መልኩ ቢሆን የሰላም አየር መተንፈስ ተጀምሯል ሲሉ ነው የገለጹት። አቶ ገዱ የኢትዮጵያን ህልውና ለማስቀጠል የህይወት መስዋዕትነት ለከፈሉ ጀግናዎች ተገቢውን ክብር እንሰጣለን ያሉት የአማራን ህዝብ ከውርደት ኢትዮጵያንም ከመፍረስ ለመታደግ ሲባል በተከፈለ መስዋዕትነት ጠላት አፍሯል ያሉት አማካሪ ሚኒስትሩ ጀግኖች በታሪክ ሲዘከሩ እንደሚኖሩም ገልጸዋል። ይሁን እንጂ ትግሉ ገና አላለቀም ይላሉ የብሔራዊ ደህንነት አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው። ትግሉ ገና አላለቀም፣ አሁንም ከፊት ለፊት ትግል ይኖራል ሲሉም መልእክት አስተላልፈዋል። አቶ ገዱ በተለይ በኢኮኖሚ መስክ ደህንነትን መዋጋት ትልቅ ትኩረት ሊሰጠው እንደሚገባም በአጽንኦት አስገንዝበዋል። ማንኛውንም ፈተና ለመቀልበስ ምጣኔ ሀብታዊ እድገት ወሳኝ ነው። በተለይም በወረራው የደረሰውን ምጣኔ ሀብታዊ ጉዳት ለማካካስ በአንድ በኩል ልማትን ማፋጠን ይጠበቃል፣ በሌላ በኩል ደግሞ ውስጣዊ ሰላምና አንድነትን በማጠናከር ማንኛውንም ጥቃት መመከት የሚያስችል አደረጃጀት መፍጠር አስፈላጊ እንደሆነም አቶ ገዱ አብራርተዋል። የተወደዳችሁ የሰገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ እንደሆነም ተመኘን። ሰገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።